ሰላም እንዴናችሁ ውድ የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላም ይድረሳችሁ እያልኩኝ እንግዲህ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ወደ ቻናሌ እንኳን በሰላም መጣችሁ እላችኋለሁ። እንግዲህ እንዴት ኮንፊግሬሽን እንደምትሰሩ አሳያችኋለሁ ማለት ነው። እንግዲህ ከናንተ የሚጠበቀው ግዴታ ክራይቴሪያ ከናንተ የሚጠበቀው እንደ ዋን አይፒ ነበር ከዚህ በፊት ዋን አይፒን ስታቲክ ላይ ኮንፊገሬሽን እንሰራ ግዴታ ከቴል የተሰጣችሁን ዋን አይፒ ነበር የሚያስፈልጋችሁ። በአሁኑ ደግሞ ግዴታ ከናንተ የሚፈልገው ኮንፊገሬሽኑን ለመስራት አካውንት ነምበራችሁና ከቴሌ ከ994 የተላከላችሁ ከ994 የተላከላችሁ ፓስወርድ ነው ማለት ነው የሚያስፈልጋችሁ። እንግዲህ ይሄንን ዩዘር ኔም ማለት አካውንት ነምበራችሁንና ፓስወርዳችሁን ምስጢር ነው ማለት ነው። ለማንንም ማሳየት የለባችሁ። ፒፒኦ እንግዲህ ይሰራል ማለት ነው። ሌላ ሰው የእናንተን ፓስወርድና ዩዘር ኔም ካገኘ ሊጠቀምበት ይችላል ማለት ነው። እናንተ አካባቢ የሚኖር ሰው ሊጠቀምበት ስለሚችል እሱን በሰክሬት ወይም በምስጢር መያዝ አለባችሁ ማለት ነው። በመጀመሪያ እንደ ከዚህ በፊቱ ኮንፊግሬሽን ለመስራት ወይም ከዋይፋይ ጋር እናገናኛለን ራውተራችን ከኮምፒውተራችን ጋር ኦር ከአንድሮይድ ስልካችን ጋር ከሞባይል ስልካችን ጋር እናገናኛለን በዋይፋይ ወይም ደግሞ ኮምፒውተር ካለን ደግሞ ወይም ላፕቶፕ ምናምን የሚጠቀም ሰዎች ደግሞ RJ45 እንግዲህ በRJ45 ካገናኛችሁ በኋላ በቀላሉ ኮንፊግሬሽን መስራት ትችላላችሁ ማለት ነው። ቀጥታ ወደ ፕሮግራማችን እንገባለን። እስከ መጨረሻ ተከታተሉ። ታችሁም ሰብስክራይብ አርጉና ጀምሮላችኋለሁ። እንግዲህ የፒፒኤን ሰርቪስን በጣም ብዙ በብዛት በሰፊው ቴሌኮም እንግዲህ ሰርቪስን እየሰጠ ይገኛል። አዳዲስ ቴክኖሎጂ እየመጡልን ነው። አዳዲስ ካምፓኒዎች እንግዲህ ከሞኖፖሊ ወደ ፕራይቬታይዜሽን መንግስት ይሄንን ጠንካራ የሆነ እርምጃ ወስዶ ቴሌኮምን ከሞኖፖሊ ወደ ፕራይቬታይዜሽን ማዛወሩ በጣም ጠቃሚና ውጤታማ የሆነ ለህዝባችን በጣም ጠቃሚ የሆነ ሰርቪስን ኳሊቲ ያለን ሰርቪስ ቴክኖሎጂን አዳዲስ ቴክኖሎጂ እንዲመጣ ይረዳል ማለት ነው። ሞርና አሁን በየጊዜ የኢትዮ ቴሌኮም ሰርቪስ የመቀነስ እንደዚሁም የፕራይሱን የመቀነስ እሱ ከነዚህ ከውድድር የተነሳ ነው ማለት ነው። በተቻለ መጠን አሁን ኳሊቲን በጣም እየተጠበቀ ነው። ኳሊቲው አሪፍ የሆነ ሰርቪስ እየተገኘ ነው። ወደፊት አሁን እነዚህ ብልሽቶች ላይ በቀላሉ ሶልቭ የሚደረጉበት ወይም ቶሎ የማይበላሹበት ወይ ሊመቻች ይችላል ማለት ነው። ወደፊት ኳሊቲን የማስጠበቅ እስከሆነ ድረስ ማለት ነው። ከዚህ በፊት ዋን አይፒ ነበር የምንጠቀመው። አሁን ወደ ፒፒኤ ፖይንት ቱ ፖይንት ፕሮቶኮል እየተጠቀምን ነው። እንግዲህ ዩዘር ኔማችሁና ፓስወርዳችሁ ተጠቅማችሁ የብሮድባንድ ሰርቪስን ታገኛላችሁ ማለት ነው በቀላሉ። ይሄንን ቪዲዮ መሰራላችሁ ለምንድነው ሜቢ በስተት የሆነ ሪሴት የምትለው በተን ነክታችሁ ሪሴት ካረጋችሁት ሜቢ ቴክኒሻኑ መጥቶ እስከሚያስተካክልላችሁ ድረስ ስለሚያስቸግራችሁ በተቻለ መጠን ይሄንን ጉግል በዚህ ጊዜ አሁን ሁሉም ጉግል በማድረግ ነው የከበደውን ነገር የሚያገኘው ከነዚህ ከሶሻል ሚዲያዎች ከቴክኖሎጂ በጣም እንደዚህ ስለሄደ እና ህዝባችን በዚህ ዩቲዩብ ቻናል እንደዚሁም ጉግል ስታረጉት ያው ሪኮመንድ ስለሚያደርግ የዚህ ራውተር ላይ እንዴት የፒፒኤ ኮንፊግሬሽን እንዴት እንደሚሰራ how to configure ብላችሁ ከጠየቃችሁ ታገኛላችሁ ማለት ነው። ይሄ ቻናል ላይ ሪኮመንድ ሊያደርግላችሁ ይችላል። እንግዲህ ከናንተ የሚጠበቀው ዋን አይፒያችሁ ነበር የምትይዙት ከዚህ በፊት የስታቲክ ላይ ስንሰራ። በአሁኑ ደግሞ ዩዘር ኔም እና ፓስወርዳችሁን ይዛችሁ ከኔ ዩቲዩብ መጠቀም ትችላላችሁ ማለት ነው። ይሄንን ቪዲዮ እያያችሁ በራሳችሁ ቴክኒሻን ሳያስፈልጋችሁ የቤታችሁ ናችሁ ይሄንን እኔ የሚመክራችሁን ስቴፖችን እየተከተላችሁ ከሰራችሁ በደንብ ይሄንን ምንም ቴክኒሻን ሳያስፈልጋችሁ በራሳችሁ ማስተካከል ትችላላችሁ ማለት ነው። ይሄንንም ያው 994 ደውላችሁ የመቸገር የሆነ ቢዚ ሜቢ ቶሎ ለማታገኙ ሊሆን ይችላል። በተደጋጋሚ ብዙ ሰው አሁን እኛ ጋር ሲመጣ
994ን ደውዬ ማግኘት አልቻልኩም ብላችሁ በተደጋጋሚ ጊዜ ትመጣላችሁ ሾፓችን። ወደ ደንበኞቻችን እንግዲህ አሁን ይሄንን ቪዲዮ በማየት በቀላሉ ኮንፊገር ማድረግ ትችላላችሁ ማለት ነው። በሌላ ኦፕሽንም በዚህ አጋጣሚ ላሳውቃችሁ ፈልገው 994 ደውላችሁ ሜቢ ቢዚ ከሆነባችሁ በቴክስት ወይም በሜሴጅ 8994 ላይ ፎልት ሬጂስትሬሽን ብላችሁ የሰርቪስ ነምበራችሁን ኮንታክት ነምበራችሁን መላክ ትችላላችሁ በቀላሉ። በዛ መንገድ ሬጂስተር ማድረግ ትችላላችሁ ማለት ነው። እንገባለን። ሰብስክራይብ አድርጉ፣ ላይክ አድርጉና ጀምሩ። ኮምፒውተራችን ኦር ስልካችን እናገናኛለን። ያው ኮኔክሽን ወይም ኢንተርኔት ባይሰራም ችግር የለም። ኮንፊግሬሽኑን መስራት ትችላላችሁ ማለት ነው። ከፒሲያችሁ ጋር ወይም ከስልካችሁ ጋር አገናኝታችሁ በቀላሉ ኮንፊግሬሽኑን መስራት ትችላላችሁ ማለት ነው። እኔ እንግዲህ አገናኝቻለሁ። ይሄ አርሰናል የሚል ነው። ጂሰስ የሚለው የኔ አይደለም የጎረቤት ነው። እንግዲህ አርሰናል የሚለውን ኮኔክት አድርጌያለሁ። በመቀጠል የትኛውንም ብራውዘር ላይ መሄድ ይችላልው። የትኛውንም ብራውዘር ላይ ሄጄ ሰርች ማድረግ ይችላልው ማለት ነው። ሰርች እናደርጋለን 192.168.1.1 የሚለው እዚህ ጋር እንደሚታያችሁ ይሄ ነው ማለት ነው። ይሄንን ሰርች ኦር ኢንተር እናደርጋለን። ኢንተር ይሄ እንግዲህ የዚቲ ራውተር ስለሆነ ነው። እዚህ ጋር ዚቲ እንግዲህ ሰርች ስታደርጉት በዚች ሞዴል ሰርች ማድረግ ትችላላችሁ። የቪዲዮውን ከፈለጋችሁ ZXHN H108N የሚል ነው ቨርሰስ 2.5 የሚል በዚህ ቨርሽን ሰርች ማድረግ ትችላላችሁ ማለት ነው። እንግዲህ እዚህ ጋር ዩዘር ኔም እና ፓስወርድ ከዚህ በፊት ሌላ ኮንፊግሬሽን እንደምንሰራው የተቀየረ ነገር የለም። አድሚን ካልተቀየረ ማለት ነው። አድሚን እዚህ ጋር አድሚን እናደርጋለን፣ ኢንተር እናደርጋለን፣ ኦር ሎጊን እናደርጋለን። እንግዲህ እዚህ ጋር ነው ማለት ነው። የፈርስት ፔጃችን ለመጀመሪያ ፔጅ ይሄ ነው። እዚህ ጋር እንደምታዩት ኪክ ሴትአፑን ክሊክ እናደርጋለን። ኪክ ሴትአፕ ክሊክ ስናደርግ ኪክ ሴትአፕ ክሊክ ከዛ እዚህ ጋር ነው ማለት ነው። ዩዘር ኔም ኮኔክሽን ኔም ጠይቀናል። ኒው ኮኔክሽን ኔም እንሞላለን። እዚህ ጋር እንደዚሁም የቪፒኤን ቪሳ ይጠይቀናል። እነዚህ ናቸው ማለት ነው። ይሄንን እኔ እንግዲህ ኤዲት እያደረኩ ስለሆነ ነው ተጨማሪ እዚህ ጋር ኒው ቪፒኤን ቪሳ ያለን። እኔ እንግዲህ ቴስት ቢጠቅም ያለው ከዚህ ጆኒ በራሳችሁ ስም መጠቀም ትችላላችሁ፣ ችግር የለም። ቪፒኤን ቪሳን እንመርጣለን። ከዚህ በፊት 881 ነበር የምንጠቀመው የዋን አይፒ ላይ ወይም ስታቲክ ላይ ኮንፊገር ስናደርግ፣ አሁን ደግሞ ፒፒኦኢ ላይ 0/35 ነው የምንጠቀሙት። 0/35 እንጠቀማለን። ኤችን 0/35 ስናደርግ አውቶማቲካሊ ሊንክ ታይፑን ይቀይርልናል ማለት ነው። ፖይንት ቱ ፖይንት ፕሮቶኮሉን ይቀይርልናል ማለት ነው። እንግዲህ እዚህ ጋር ነው ዩዘር ኔም እና ፓስወርድ ሬጂስተር ስታደርጉት አዲስ መጀመሪያ ሬጂስተር ስታደርጉት ወይም ስትመዘገቡት ከዛን ዩዘር ኔም እና ፓስወርድ በቴክስት ላክላችኋል ማለት ነው። ከቴሌ ከ994 ከ994 ዩዘር ኔም እና ፓስወርድ ይላክላችኋል። እሱን በጥንቃቄ መያዝ ያለባችሁ። ለምን ብዙ ጊዜ አሁን ይሄንን ዩዘር ኔም እና ፓስወርድ በቀላሉ ለሰው ከሰጣችሁት ወይም ለሌላ ሰው ካየባችሁ በጣም ከባድ ነው ማለት ነው። እናንተ አካባቢ የሚኖር ሰው የእናንተ ዩዘር ኔም እና ፓስወርድ መጠቀም ይችላል ማለት ነው። ዩዘር ኔም ማለት ያው ቴክስት ላክላችኋል ፓስወርድ፣ ዩዘር ኔም ግን አካውንት ነምበራችሁን ነው። አካውንት ነምበራችሁን ደግሞ መጀመሪያ ክፍያውን ስትፈጽሙት አካውንት ነምበራችሁ ወር ሰርቪስ ነምበራችሁ ወረቀት ላይ አለ ማለት ነው። ከቴሌ የተሰጣችሁን ወረቀት ላይ አለ። እሱን በጥንቃቄ ወረቀቱን ስካን ወይም በፎቶ አንስታችሁ በሆነ ቦታ ማስቀመጥ አለባችሁ። ሜቢ ከጠፋባችሁ በስርዓት እሱን መያዝ አለባችሁ ማለት ነው። ዩዘር ኔማችሁ ጋር አካውንት ነምበራችሁን ትሞላላችሁ። ለምሳሌ እኔ ለሙከራ ዝም ብዬ
ዝም ብዬ ልምላ ዝም ብዬ ማለት ነው። ይሄ እናንተ የራሳችሁን አካውንት ነምበር ነው የምትመሉት እና ለእናንተ ለማሳየት ነው፣ ሳምፕል ነው ይሄ። ፓስወርድ ያው ፊደል ሊሆን ይችላል፣ ቁጥር ምናምን ሊሆን ይችላል። እዚህ ጋር ይሄንን ከሞላን በኋላ ኔክስት እናደርጋለን። ኒው ኮኔክሽን ኔም ጆኒ ኤስ ልበል ዝም ብዬ፣ ቅድም በጆኒ ኮንፊገር ተደርጓል ለዛ ነው። ሌላ ስም ካለው አይቀበልላችሁም። ኔክስት አድርጋችሁ በሌላ ስም መጠቀም አለባችሁ። እንግዲህ ኔክስት ታደርጉት ቀጥታ ወደ ዋይፋይ ኔም ነው። ዋይፋይ ኔም እዚህ ጋር ዋይርለሱን ኮንፊገር የምታደርጉበት ነው። ይሄ ነው ዋይፋይ ኔሙ ነው። እኔ አሁን የኔ በዚህ ስም ስለ ቀየርኩት ነው። የእናንተ አዲስ ከሆነ ዚቲ ነው የሚለው፣ ዚቲ ነው የሚለው፣ እዚህ ጋር ዚቲ ነው የሚለው። እናንተ የራሳችሁን ስም ወደ ስማችሁ መቀየር ትችላላችሁ። እዚህ ጋር ዶት ዶት ያደረገው ደግሞ ፓስወርዳችሁ ነው ማለት ነው። እዚህ ጋር የዋይፋይ ኦፕሽኖቹ ናቸው። WPA PSK መጠቀም ትችላላችሁ። እኔ ይሄንን የምጠቀመው ይሄንን ደግሞ ያው ሾው አድርጋችሁ ማየት ትችላላችሁ። ፓስወርዳችሁ ሰሚት ከማድረጋችሁ በፊት እዚህ ጋር ቼክ ማድረግ አለባችሁ። ሜቢ በስተት ሰሚት ካረጋችሁ በኋላ ላይ ሪሴት ማድረግ አለባችሁ። ኦር ደግሞ በኮምፒውተራችሁ አገናኝታችሁ ነው ፓስወርዱን ሾው አድርጋችሁ ማየት የምትችሉት። ይሄንን በጥንቃቄ ዋይፋይ ፓስወርዱን በጥንቃቄ ሞልታችሁ ካረጋገጣችሁ በኋላ ኔክስት ታደርጋላችሁ። ኔክስት ካደረግን በኋላ ይሄ ሁሉንም ዳታዎችን ይዘውልናል ማለት ነው። ይሄ ማለት ቅድም ዩዘር ኔም እና ፓስወርድ ስንገባ አድሚን ብለን የገባ ነው። እዚህ ጋር መቀየር ከፈለጋችሁ ቀይሩ ነው የሚለው። እኛ አንፈልገውም፣ እኔ አልፈልገውም። ከፈለጋችሁ መቀየር ትችላላችሁ። እኔ አልፈልግም፣ ኔክስት ነው ማድረገው። እንግዲህ ይሄንን ከጨረሳችሁት በኋላ ሁሉንም ስቴፑን በዚህ መንገድ ከሞላን በኋላ ፋይናሊ ምንድነው የምናደርገው? እዚህ ጋር ፊኒሽ ማድረግ እንችላለን ማለት ነው። ፊኒሽ ማድረግ ትችላላችሁ። የዚቲ ራውተርን ፒፒዌ ሰርቪስን በዚህ መንገድ ኮንፊግሬሽን ትሰራላችሁ ማለት ነው። ኮንፊግሬሽኑን በዚህ መንገድ ትሰራላችሁ። ይሄን ይመስላል እንግዲህ የላይኑ ችግር ወይም ከቴሌ የሚመጣው መስመር ችግር ከሌለው በራሳችሁ ያለ ምንም ቴክኒሻን እርዳታ በራሳችሁ ኮንፊግሬሽን መስራት ትችላላችሁ። ይሄ ቪዲዮ በጣም ጠቃሚ ነው፣ ብዙ ሰዎች እየተጠቀሙበት ነው። እናንተ ይሄንን ቪዲዮ አይታችሁ በቀላሉ ኮንፊገር ማድረግ ትችላላችሁ ማለት ነው። ለምን ወደፊት አሁን እነዚህ ቪዲዮዎችን እኔም እያሳደግኩ እመጣለሁ። አዳዲስ ምክሮችንም ይዤ እመጣለሁ። አሁን ከቴሌ መስመሩ ከመጣላችሁ ራውተራችሁ ላይ ኮኔክት ከተደረገ ኮንፊገር ካረጋችሁ አውቶማቲካሊ ሊሰራ ይችላል ማለት ነው። ሊሰራ ይችላል። ሰርቨር ላይ ከተስተካከለላችሁ ምንም በቀላሉ በራሳችሁ ኮንፊግሬሽን መስራት ትችላላችሁ። ሜቢ ይሄንን ቪዲዮ የሚጠቅማቸው ሪሴት ካረጉ ሰዎች እንደዚሁም ከሰርቨር ተለቆላቸው ሜቢ ቴክኒሻኑ መጥቶ ኮንፊገር እስከሚያደርግላቸው ድረስ ለሚቸገሩ ሰዎች በጣም ጠቃሚ የሆነ ቻናል ነው። ኤሊያና ቴክ ሾው በጣም ብዙ ሰዎች ይተጠቀሙበት ነው። በቴሌግራም በኩል ሌላ ጥያቄም ካላችሁ ጠይቁኝ። በዛ ጆይን አድርጋችሁ በዩቲዩብ ዲስክሪፕሽን ላይ ያስቀምጣለሁ የዩቲዩብ የቴሌግራም ሊንኩን። ፌስቡክ አለ። አጫጭር ቪዲዮዎችን ደግሞ ቲክታክ ላይ ለቃለሁ። በዛም በቲክቶክም ፎሎ ልታደርጉ ትችላላችሁ። ይሄንን ቻናል እንግዲህ ብዙ ጊዜ እኔ በጣም ፕሮሞሽን አልሰራሁበትም። አግዙኝና ይሄንን ቻናል እናሳድገው፣ ህዝባችን ይጠቀምበት። በጣም ሜቢ ቴክኒሻን ሁሉም ጋር ደርሶ ቶሎ ሶሉሽን ላይሰጥ ይችላል። ይሄን ደግሞ እናንተ ቤታችሁ ናችሁ። ቴክኖሎጂ በጣም እየሄደ ስለሆነ እናንተ ከዩቲዩብ እያያችሁ ህንዶች በጣም እኛን የሚበልጡን እነዚህ ቴክኖሎጂዎች ላይ በጣም ቪዲዮዎችን ይሰራሉ። ህዝባቸውንም በጣም ሰፖርት ያደርጋሉ፣ እኛንም ሰፖርት ያደርጉናል። እኛን አንድ ዲቫይሶችን አሁን በብዛት ህንዶችን እናገኛለን ዩቲዩብ ላይ። እኛም እስቲ በዚህ በቋንቋችን እና በምንግባባ መንገድ በዚህ ቪዲዮዎችን እያሳደግን ከመጣን ቻናላችን እያሳደግን ከመጣን በጣም ሊጠቅመን ይችላል ማለት ነው። እናንተም እንግዲህ እስቲ አቅም ያላችሁ ሰዎች
ከቻላችሁ በውስጥ በኩል አነጋግሩኝ። ሰፖርት ብታረጉኝ የምትፈልጉ ሰዎች ውጭ የምትኖሩ ሀገር ውስጥ የምትኖሩ ሰዎች ከቻላችሁ እኔ የምትረዱኝ ነገር በውስጥ በኩል እነግራችኋለሁ። በውስጥ በኩል አነጋግሩኝ በጣም ፈቃደኛ ከሆናችሁ ማለት ነው። እኔ ልጃችሁን ማሳደግ ወይም እንዲቀየር ወይም እናንተን በደንብ ወጣ አድርጌ በሚዲያም እንደዚህም ፕሮግራም ይዤ ለእናንተ ለማቅረብ የምትፈልጉ ሰዎች እኔ በብዙ በኤሌክትሪካል ነገሮች ላይ በጣም ቴክኒካል ነገሮች ላይ ሞር ራሴንም አፕዴት ለማድረግ እሞክራለሁ። በማውቀው ወይም በአቅሜ በፈቀደው እናንተ ሰፖርት ለማድረግ እኔ በጣም በሙሉ ልቤ ዝግጁ ነኝ። ከዚህ ከዩቲዩብም ታገኛላችሁ ብዙ ቴክኒሻኖች ሜቢ እንደዚህ ሰፖርት ላይ ያደርጉ ይችላሉ። ግን እኔ ከተርፍ ስራዬ ውጪ እናንተን ሰፖርት ለማድረግ ነው ይሄንን ቻናል ላይ የሚሰራው። እኔ መርዳት የምትፈልጉ ሰዎች ሞር በዲቫይስም ቢሆን በአዳዲስ ዲቫይሶችን ለኔ ለማቅረብ ካሜራዎችን እንደዚሁም ቀጥታ ቪዲዮዎች ላይ ተገናኝተን እንደዚህም በጣም አሪፍ ቪዲዮዎችን ለመስራት ሰፖርት ፈልጋለሁ። በውስጥ በኩል አነጋግሩኝ። በቴሌግራም ካነጋገራችሁኝ በዛ በኩል ልንነጋገር እንችላለን። እስከዛ ግን በዚህ መንገድ ነው መቀጠለው ማለት ነው። ስላዳመጣችሁ አመሰግናለሁ ውድ ተመልካቾቼ። ወሬ ያላበዛባችሁም። እንግዲህ ይሄን ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። እንደተመቻ በጣም ጠቃሚ እንደሆነ ተስፋ አደርጋለሁ። በቀጣይ ፕሮግራም አዳዲስ ራውተሮች ላይ ቪዲዮ ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ።